አገሬ የሰማሁን ነው። እኔ እንደዚህ አንተ እኔ አልጠየቅኩም እንደዚህ ቤቲ ብዛኝ ጥያቄማ መጀመሪያ ደረጃ አትፈጥርም እንጂ እሺ እኔ እንጃ እንግዲህ መጠራጠር ጀመርኩ ብያለሁ እንዴ ብዬ እንደዛ አላልንም ነገሩ እስቲ ለማንኛውም የጥየቃና መልስ ክፍል ኃላፊ ነህ ጥያቄ የምትሆነው ማንተ ነህ ለማንኛውም ምን ምን ይዘናል ወደ ክትባቱ እንሄድና ደግሞ ወንዶች በተለይ ላይ አንድ ምርጫ ላይ አሸንፋል እኮ ምን ይልል የ2006 የኢትዮጵያ ሊንክ ቀሽሙን ክትባት የከተብኩ አንተ ነህ እሺ ትንሽ ለማስታወስ ያህል ነው እስቲ ጥንቃቄ እንድታደርግ ይረዳል አይ እኔ ስራ እንሰራለሁ እናንተ ደረጃውን አውጡ ስራው መስራት ነው ዋናው እሺ ምንድን ነው ሀሳብ እንደዛን ደረጃ ወጣ እንዴ ክትባት ላይ ለማንኛውም ወንዶች እውነተኛ የህይወት አጋራቸውን ከማግኘታቸው በፊት የሚጋፈጧቸው ችግሮች አሉ የሚያስቧቸው የሚጋፈጧቸው ችግሮች አሉ እነዛን አምስት ችግሮች ነው ማለት ዘንድሮም ደገምከው ይችል ማለት ያለተቀናቃኝ አይ ደገምከው ያለተቀናቃኝ ጨምር ሌላ እሺ ኦኬ በጣም ደስ ይላል አስቀድመን አሸናፊ ማወቃችን ደስ ይላል አሁን ገና መስከረም አምስት ነው በሁለት ሽልማስቱ እንደጣሙ አምስት አድርጉኝ እንደዚህ ሆኖ ይሄ የወሩን ነው ማውጣት ያለብን ሰው የወሩን ነው ስታር ገና የሚቀጥለው ወር ደግሞ ትቀጥላለህ ስለዚህ ክትባቱ ይቀጥላል በኋላ መጨረሻ ላይ ነው በጣም አሪፍ ዮኒ ስለዚህ ሙዚቃዎችን ሰምተን ስንመለስ ሽልማቴንም በልዩ ስነስርዓት ወስዳለሁ የዚህን ወር ከሽሙ ሁለቱንም ያምነውን ትሄዳለች ችግር የለም ስለዚህ ሙዚቃ ሰምተን እንመለስ የግዛቸው ሙድ እንዴት ነው ጥሩ ነው ተመልሷል አሁን ቅዳሜ ጥሩ ነበረ ምንም እንኳ ሰፋሪ የቀዶ ህክምና ቢሰጥም ማለት ነው እሱም የአመቱ ተብሏል ያው ከአሁኑ ወስዷል ሽልማት ነው እሺ አሰቃቂው ክትባት ወንዶች እውነተኛ የህይወት አጋራቸውን ከማግኘታቸው በፊት የሚያስቧቸውና በጣም የፈተተኗቸው ችግሮች አሉ አሁን ችግሮች ናቸው እነዛ ነገሮች አሁን እነዛ ችግሮች ናቸው እንዴትስ እነዛን ችግሮች ደግሞ ቀርፋልና ብራ እሱ ነው ክትባቱ እሱ ነው እንጂ እኮ የሆነ መድኃኒቱን በሽታውን የምትወጋ ነው ይመስለው እኮ አዎ ግን እነዛን ችግሮች አውቀው ለዛ ችግር ደግሞ ራሳቸው መዘጋጀት እንዳለባቸው ለመጠቆም ነው ችግሮቿን ራሱ ማንሳት እኮ በተዘዋዋሪ ለዛ ደግሞ መፍትሄዎችን መፍጠር ነው ጎበዝ ካታዳቅ ዝም ብለህ የክትባቱ ሁኔታ ግን አይና ትንሽ ለአደጋ የሚዳርግ ከሆነ ምንም አማራጭ የለም ምን ታደርገዋል ያው ረከብና ወደዚህኛው ክትባት ይሄዳል ደስ ይለኛል እኔ ማዳኑ ነው እኔም ስራው አንተም ስራው አንተ ክትበው እዚህ የመጡት ታካሚዎች እንዲድኑ ነው ለምሳሌ መጀመሪያ የምንጠይቀው ነገር ለራሳችን ሬዲ ወይ ደግሞ ዝግጁ ነኝ ወይ ነኝ ወይ ለዚህ ለትዳሩ ለእንደዚህ አይነት ረጅም ላለ የትዳር አጋር ለመሆን ዝግጁ ነኝ አብሮ ለመኖር ቀንነትን ዝግጁ ነኝ የሚል ከባድ የሆነ ጥያቄ ከራሳችን ጋር እንሟገታለን ይሄ ደግሞ ለውሳኔያችን መዘግየት አንዱ ችግር ነው የሚሆነው ብዙ ሰዎች እንደዚህ ይቸገራሉ አሁን ትክክለኛው ሰዓት ነው ወይ እኔ የትዳር አጋር ሆኜ ረጅም የህይወት ውስጥ ለመግባት እችላለሁ የሚል ጥያቄ ይኖራል ይሄ ጥያቄ ብዙ ጊዜ ይመላለሳል በመጨረሻው ሰዓታት ላይ ወንዶች ላይ ማለት ነው ስለዚህ ይሄም ጥያቄ መፍትሄ ሊሆን የሚችልበት ተለያዩ ነገሮች አሉ ያንን ነገር የችግሩን ወይም ደግሞ የምንፈራውን ነገር ምክንያቶችን ካወቅናቸው ወደ ውሳኔ መድረስ የምንችልባቸው ነገሮች ይኖራሉ ዝግጁ ነኝ ወይ ብሎ ለራሱ መወሰን ነው ብዙ ጊዜ በወንዶች ላይ የሚያጋጥም ችግር ነው ለዚህ ትዳር ወይ ደግሞ ለረጅም የሆነ ግንኙነት ዝግጁ ነኝ የሚል ጥያቄ እንጠይቃለን አንዱ ይሄ ነው ሁለተኛው ልጅቷ ትክክለኛ ምርጫ አይነች ወይ እቺ ነች ወይ የህይወት አጋሪ ብሎ የመጠየቅ ነገር አለ ከራስ ጋር አሁን እቺ ነች ከኔ ጋር አብረን የምንኖረው እቺ ነች የህይወት አጋሪ ሆና የምትቀጥለው የሚሉ ጥያቄዎች ብዙ ጊዜ ይመላለሱብናል እነዚህ ጥያቄዎች ደግሞ ትክክለኛዋ ነው ደግሞ አጋር ልትሆን የምትችል የህይወት ጓደኛ ልትሆን የምትችለዋን ሴት ቃሌ ከበደ አይ ከበደ አጋር ስል ፊት ላይ የሆነ የመለዋወጥ ነገር አይ ቀጥል ቀጥል አጋር እሺ እና የህይወት
قادني أنا أشبله يوم أتجانا كنا ياله موسن نجارالل إيه ما عنده نو شيء شوي مرجعي بلو يهنتني مال بثلي كبزو سووش قارم يا متجانين كونه بزورة بزو سيد قادني وش كارلو يوم ما نروح نجار أشج قارين يميونو سلزي عنده هنا كون تادي أهون ياو ملك توشون أهون أقابرن يوم ملسنا ونجا سلزي لازم ندنا ميونو አንደኛ ወሳኝ እንተባለ መክተብ ሲገባ በሽታውን እየጨረሽ ዝም ብለህ እያስተዋወስከን ነው ብታልፈው አሁን ምን አይነት ክተባት እንደሆነ ልጅሽ እሺ ኮምላሽን ስጣልከዋ ምናልባት ናፍቲውን ብሰጥ እንዲቀጥል እንጂ ታዲያ አንተ እት ክተባት አማንኛው በእንደዚህ አይነት መሃል ላይ በእንደዚህ አይነት መላመት ላይ መሆን አያስፈልግም በቃ ትክክለኛው ላንተ ብለ የመረጥካትን ሴት በህይወት አጋር አርገ መከተል ትችላለህ ነው መፍትሄው ጎበዝ እሺ እያው ታውቀው የሚያስጨንቀንና ከሚመለሱብን ጥያቄዎች መካከለ አንዱ ትዳሩስ ከተገባ በኋላ የፍቅሯ ነገር ይቀዘቅዛል ወይ የሚል አሁንም ተሳየኝ የፍቅር ሁኔታ ትዳሩስ ከተገባ በኋላ ይቀዘቅዛል ወይ ደግሞ ይጠፋል ወይ የሚል ፍራቻም ይኖራል ትዳሩስ ከመግባት በፊት ሜሴጅ በጣለ አረ አይደለም ዛጋ አይደለም እና ይሄም ጥያቄ ደግሞ በብዙ ሰዎች ውስጥ ያለ ነው ግን ይሄም ጥያቄ የሚፈታው ራስህ ነው ያንን የፍቅር ነገር የምታዳብረው የምታሳድገው አብረይዛ የምትሄደው ስለዚህ በመጀመሪያ ለክታሩ እስከ መግባት ፍት እንደዚህ አይነት ጥያቄዎች በአምሮስ ሊመላለሱ አይገባም ምክንያቱም አብርሃም ሚዛን የምትሄደው የህይወት ጉዳይ ስለሆነ ማለት ነው አዎ እነዚህ ጥያቄዎች ብዙ ጊዜ አምሮስ ይመጣሉ ትወደኛለች ወይስ ዋናው ደግሞ ጥያቄ አሁን እዚህ ጋር ሆነ መጣራጠሩ አለ ወነተች ልጅ ይወደደች ነው አብርሃም እንኳን በጥሩ የፍቅር ነገር ውስጥ ሆነ የመጣጠርና ያንን ነገር ይብል የማሰብ ነገር ያጋጥማል እሺ ፍራቻው ይኖርሃል ወነተወደኛለች የሚለው ያው ለዚህም ደግሞ መፍትሄ የሚሆነው ጉዳይ ምንድነው ነገር ወደ ያጣምጣኝ አዎ አብርሃም ነው ፍቅሩንም ተሳደገው እንደምትወደው የምታቀባችሁ ተላዩ ሂደቶች አሉ በተለያየ ፍቅረኛ ላንተ ያላት ነገር መታቀበት ብዙ ጊዜ የውሸትም ይመስላል ብዙ የፍቅሩ ነገር በጣም የተነከረ ሲሆን ትጠራጠራለ እነት ይሄ አፍቅራይ ነው ብለ ትጠራጠራለ ግን ያ ነገር በእውነትም ያቺ የፍቅር አጋር ወዳ አብራ የሆነችበትን ጊዜ ሊሆን ይችላል ስለዚህ ያ ጥርጣሬ ሊኖር አይገባም ከተዋደዳችሁ ትወደኛለች ብሎ የመወሰን ነው ሌላ ደግሞ ፍቺን ነው ፍራቻው ከተጋባን በኋላ ምን ላይ ያያል የሚሉ ጥያቄዎች ለይሆን አዎ ምን ስጋት ይኖራል ያም ደግሞ እንግዲህ አሁን አይደለም ያ ነገር መታቀው ደግሞ መተወሰነው እዛው ውስጥ የፍቅሩን ነገር አብራ ሄደበት በሚያጋጥሙ ነገሮች ላይ አብራ መታየው ነው የሚሆነው ግን አንተ ለትዳሩ ጥሩ ሆነ የጥሩ የትዳር አጋር ሆነ መከተል አለበት ፍራቻ ወይ ደግሞ የምንድነው የፍቺን ፍራቻ ገና ትዳሩ ሳትገባ መታሰበው ከሆነ ያንንም ትክክለኛውን የፍቅሩን ህይወት መታሰልፈው ህልም ተፈርቶ ሳይተኛ ይታደርም እንደሚባለው የሚባለው ተረት እዚህ ላይ ይሆን መሰለኝ እንደው በትፈግድልኝ ብትተርት ማለት ነው እሺ አዎ ስለዚህ ከክትባት ጋር ተግባበት ነው አዎ ከክትባት ጋር እንችንም ነገር ሰተተናት አላብረን አሁን ያለ ሰዓት ነገር እነዚህ ነገሮች ናቸው እንግዲህ በቃ ልጨምርልህ አምስት ጥቦች ናቸው እሺ በጣም ሊተቀለደበት መሰዝን ክትባት ነው እሺ አይሽ ተማጥላለስ ተቀጥላለ እናንተ ተፈልጋችሁ ሸሉ ይሄ መከተልም ያለበት አይመስለኝም ቀጥላል ነው ብትልም የሆነ ርብጃ ካልተወሰደ አትጋ እንደ ለራስ አንድ ክትባት ያስፈልጋል አዎ በጣም ያስፈልጋል